ስሜ ዋና ሳጅን ቀለሙ አዘነበ ባላለው የመጣውት ከዱከም ከተማ ነው። ከዚህ በመቀጠል እግዚአብሔር ለኔ ታምራት ነገር ያደረገ ነገር ቢኖር በጣም እጅግ በጣም በሰው አይምሮ የማይገመተው ነገር እግዚአብሔር መልካም ነገር አድርጎልኛል። ሃሌሉያ። በጣም የሚገርማችሁ እኔ ወደዚህ ቤት ስመጣ በጣም ነፍሴ ተይዛ ተጨንቄ ነበር። በጣም የመጣሁት ልጄ በሰሜን ኢዝ ውስጥ ኃይለኛ ውጊያ ላይ ነበርና እኔ ወደዚህ ቤት ስመጣ በጣም የሚገርማችሁ ዘር 400 ብር ዘር ዘራሁና ነፍሴ ተይዛለች። ተጨንቄያለሁ። አሁን ማንንም ብጸልይልኝ እኔ አልሰማም። እኔ በጣም ተናውጫለሁ። ምክንያቱም ውጊያ የሚባል ነገር ከባድ ነው። የሰሜኑን ነገር ያው ለእናንተ ትቼዋለሁ። በጣም የሚገርማችሁ የእግዚአብሔር ሰው ጸልዮ ዘይትና ጨው ያስቀመጠው ላይ ዘር ዘራሁና በእምነት ነው እኮ ዘራሁት ልጄን ለመናጠቅ። ሃሌሉያ። ዘይቱን ጨውን ወሰርኩና ወደ ቤት ፎቶው ላይ ቀባሁና ጌታ ሆይ አልኩት፣ ሞትና ጭንገፋ በቤቴ አይገባ። እግዚአብሔር በዛ በእሳት ውስጥ አንተ ታልፋለህ። እግዚአብሔር በሞት ቀጠና ውስጥ አንተ ታልፋለህ። እግዚአብሔር ጠላት ቆፍሮ ያዘጋጀው ምሽግ ውስጥ ልጄ አይገባም። ሃሌሉያ ብዬ ፎቶው ላይ ቀባሁት ማለት ነው። ድንቅና ተአምራት ነገር ሆነ። ሃሌሉያ። እስቲ እግዚአብሔርን አክብሩልኝ። ሃሌሉያ። ክብር ለእግዚአብሔር ይሁን። እኔ ወደዚህ ግቢ ስገባ በጣም አለቅስ ነበር፣ አሉ አገልጋዮች፣ አነባ ነበር። በቃ ውስጤ በቃ ተንቀጠቀጠ። መሆኑን አጣሁት። ጌታ ሆይ ልጄን ታደገው። አንዱን ልጄ አልኩት፣ እግዚአብሔር ወይ ልጄ አይሙት አልኩት። እግዚአብሔር ጠላት ያዘጋጀው ወጥመድ አያገኝም እያልኩ ጸልይ ነበርና ገባው፣ ዘሬን ዘራው፣ ጨውን ዘይቱን ይዤ ገባውና የሚገርማችሁ ከግቢው ጀምሬ በሃይላንድ በውሃ እያረኩ እየረጨው እኔ ቤት ምስጋና ነው፣ እኔ ቤት እልልታ ነው እያልኩት። ሃሌሉያ። አንድ ምስክርነት ልንገራችሁ። የእግዚአብሔር ሰው ለልጄ በጣም ጸልዮለታል። የኤልሳን መጎናጸፊያ ነው የሰጠው። ሃሌሉያ። መጎናጸፊያውን አጥፎ በትጥቅ ውስጥ ነው የያዘው። ልጄ የእግዚአብሔር ሰው ስናገር በጣም የሚገርም መልእክት ነው የተናገረ። የሚገርማችሁ ልጁ ኢንጂነር ነው፣ በደረጃ የተመረቀ ነው። ጭንቅላቱ ቶፕ ልጅ ነው። እኔ ልጄ ስለሆነ አይደለም ስለማውቀው ነው፣ የእግዚአብሔር ሰውም ያውቀዋል። ወደ ስራ ለመግባት መንገዷ ቀጭን ናት አለ፣ ግን ስትገባ አትያዝም አለ። ሃሌሉያ። የሚገርማችሁ የዛሬ ሳምንት የእግዚአብሔር ሰው ጸልዮ እኔ ሄድኩ ወደ ቤት ገባው። በቃ እያወጅኩኝ በቃ ታክሲ ውስጥም ስቆምም ምን ስል ተነካው። በቃ እንዴ ቅውጥ አልኩኝ። በቃ እኔ ሚኒተሪ መሆኔን ረሳውና በቃ እኔ እግዚአብሔር እንዲህ ነው ያለኝ እያልኩኝ እያወጅኩኝ ሲሄድ ሮብለት ጠዋት 12 አንድ ሰዓት ተኩል ላይ ሄሎ ማሚ ስለኝ ው አልኩኝ። በቃ ሃሌሉያ። እኔ በቃ በጣም የሚገርማችሁ ያው የሁለተኛው ውጊያው በጣም ከባድ ነበረና መጥቼ ጨው ይዤ ሄድኩለትን በጣም ከባድ ነበረና ዙሪያው ያሉት በሙሉ አለቁና እሱ ምልክት አረኩት አልኩት። እኔ ዘይቱን ማለት ነው መስጠው ፎቶው ላይ ምልክት አረኩት። ከልጄ የተነሳ ይሄ ዘይት ቀንበር ይሰብራል፣ ክፉ ጠላት በፊቱ አይቆምም፣ ጠላት አያገኘውም። በደም ሸፍኘዋለሁ። ደሙ ምልክት አድርገዋል። እዩ፣ አንተ በህይወት ትኖራለህ፣ ቃል አለብህ፣ አንተ ገና ዓለም ትዞራለህ፣ ሚኒስቴሮች ጋር ትገባለህ እያልኩት ዝም ብዬ እንደ እብድ ነው ማወራው ከዚህ ስገባ ማለት ነው። ልክ የዛለት መጥቼ መራራ ነገሬ ከውስጤ ከወጣ በኋላ የእግዚአብሔር ሰው መለኮታዊ ጨውን ከረጨ በኋላ በውሃ የተረጨ ከዛ በኋላ የሚገርም እንቅልፍ ተኝቼ አደረ። ለሰባት ወር አልተኛው። እንቅልፍ የሚባል በሰባት ወር ዞሮ አያውቅም። እኔ ማንም ሰው ቢጸልይ አሁን አልሰማም፣ አሁን ግን እሰማለሁ። ሃሌሉያ። መራራ ነገሬ ከውስጤ ወጣ። ሃሌሉያ፣ ሃሌሉያ። ከዛ በኋላ ሮብለት ጠዋት ደወለ። እዚህ ውዬ ማታ ነው የሄድኩት። ከዛን እኔ በዘመኔ መታመም አላውቅም። ታመምኩ። በቃ በጣም በቃ ልጄ ውስጤን ሰበረኝ። በቃ የሚገርማችሁ ሮብለት ነው ውጊያ የገቡት። ሮብለት እንትኑ ተመታ፣ መስመሩ ተመታ፣ ኔትወርክ የለም። ከባድ ቻሌንጅ
ወይኔ ዝጋ መቆሜ ለራሴ ይገርመኛል በእውነት እኔ እኮ ዝጋ ታገኙኝም ነበር እግዚአብሔርን ከእግዚአብሔር ጋር ተወራርጄ ነው እኔ ሁለት ነበሩ አንዱ ሲያመልጥ አንዱ ይሄም አይሞትም አልኩት ሃሌሉያ ያ ቃል የእግዚአብሔር ሰው ጌታ ሆይ አልኩት አንድ የ21 ዓመት ልጅ አጥቼ የ24 ዓመት ልጅ ኢንጂነር ማጣት የለብኝም ጌታ ሆይ አልኩት ያንተ ክብር ያንተ ስም ተጠርቷል እኔ የአብርሃም በዘር ነኝ የዳዊት ቤት ክዳን ነኝ ክዳኔ በኢየሱስ ስም አይሰበርም አንተ መሳለቂያ አትሆንም አደባባይ ነቢያት ሐዋርያቶች በኔ ላይ በልጄ ላይ አውጀዋል አዋጆ ይከተለው አልኩና ምልክት አረኩ ብዬ በቃ በጣም አለቅስ ነበር አልተኛ መኝታ መባል ስራ መባል ነገር እኔ አስፋልት ላይ ልቆም እንጂ ስራው መስራት አልቻልኩም በቃ እንደ እብድ እጸልይ ነበርና መጣው እዚህ ቤት ነገሬ ሁሉ ተሰራ ሃሌሉያ እግዚአብሔር ምስክሬ ነው ምሽግ ውስጥ ዙሪያ ያሉት ልጆች በሙሉ ረክፎ እሱና አንድ አምስት ልጆች ቀሩ እዛ ውስጥ ማለት ነው ማሚ አምስት ሆነን ቀረን አለኝና በቃ መሆኑን አጣው እኔ ሚኒስትሪ ከፍቼ ማለት ነው ሚኒስትሪ ከፈትኩና እርሻ ውስጥ ወረድኩና ያጠባሁ ጡቴ እግዚአብሔር አንዱ ልጄ እንደ እልፍ ሰራዊት ታረጋለ ልጄ አይሞትም ክብርህን መስማት ፈልጋለሁ እኔ ሀዘን አልፈልግም እኔን የምትፈልገኝ ከሆነ ክብርህን ግለጥ አልኩት ሃሌሉያ ኢየሱስ ክርስቶስ የተባረከውን እስቲ ለጌታ ከፍ ያለ ልልታነት ተባምጡ ጌታ ይባረክ ሳጅን እህታችን እየነገረችን ያለችውን ነገር በደንብ የተረዳችሁ ይመስለኛል ግን እንደው ለመጨመር ያህል ሳጅን ወጣት ልጇን ከዚህ በፊት አጣለች አሁን ያላት አንድ ነው እሱንም ልታጣ ነበር ግን እግዚአብሔር ጣልቃ ገባ ነው ልጅ ያለው ያቆዋል እና እንዴት እንደምትረዱ አላውቅም እስቲ ለጌታ ኢየሱስ ክርስቶስ ክብር ያላችሁ ሰዎች እልልታ ያላችሁ ሰዎች ቃል ያለው አይሞትም ነው ብሎ እግዚአብሔር አምላክ ቃል ያለውን ሰው ያከብዳል እግዚአብሔር ይባረክ በብዙ ቃል የቆመ ልጅ ነው እግዚአብሔር አምላክ ስሙ ይባረክ ሃሌሉያ ከዛ እሳት ውስጥ የታደገው የእግዚአብሔር እጅ ነው ዛሬም የእግዚአብሔር እጅ ያንዳንዳችሁን ታሪክ የሚቀይር የእግዚአብሔር መንፈስ ዛሬ በኢየሱስ ስም በእያንዳንዳችሁ ህይወት ይመጣል አሜን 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 በሉ አሜን እስኪ እጆቻችሁን አንሱና በጌታ በኢየሱስ ስም በሉ በጌታ በኢየሱስ ዘመንሽ በሉ ዘመንሽ የተባረከ ነው ሐዘን ቤትሽ መርዶ ቤትሽ አይገባም በኢየሱስ ደም በኢየሱስ አንቺም ልጆችሽም ተሸፍነዋል በል አሜን የምትናገረው ቃል ራሱ የእምነት ቃል ነው አንድ ሰው አሜን ቢል ይሆንለት ነበር እስኪ ብድግ በሉና አሜን በሉ አሜን ሆኖላችኋል በኢየሱስ ስም እግዚአብሔር ይባረክ አሁን መስራት የተነሳ አሁን የምስራች ድምጽ ነው ማወራ አሁን ያ ታሪክ አይደለም አሁን የሚወራ ጌታ ምስክሬ ነው በዛች በቀጭን መንገድ ከሄድክ የሚገርም ላትያዝ ታመልጣለ ያለው የእግዚአብሔር ሰው ቢሮ ውስጥ ነው የጸለየው ልክ ከዛ ከውጊያው ካበቃ በኋላ የሚገርም ፖዚሽን መቼ እንደሆነ ታቃለ የዛሬ ሳምንት ጨውን እጄ ከሄድኩ በኋላ ማለት ነው ማሚ ወይ አትጨነቂ የእግዚአብሔር ሰው የተናገረው ቃል ትዝልሻል ቃሉን አረሳም ልጁ የሚገርም ማለት ነው የእግዚአብሔር ሰው የተናገረውን ቃል በአይምሮ ውስጥ ይዞ እንዴት ነው ሽታሪያ ንገረኛ አዩ ያልኩት ከዛን ስለው ማሚ ዛሬ የኢዙ የሰው ኃይል አስተዳደር ሆኛለሁ አለ ሃሌሉያ አንተ ጌታ ምስክሬ ነው አቦ ይሄ ሰው አደስ አይለው መስለኝ ለውጣና ለጌታ ለኢየሱስ ክርስቶስ ክብር አምጡ እግዚአብሔር አምላክ ስሙ ይባረክ አስደናቂ አስደናቂ በጣም የሚገርማችሁ እኔ ሮብለት እዚጋ በቃ ተአምራት ይሆናል ብዬ ነው አምኜ ይሄርኩት ከዛን ሮብለት የሰማው እኔ እኮ ምስክርነት ሰው እኮ ምስክርነት ሰምቶ ወዳም ነው መናገር ያለበት ሳምንቱ ረዘመብኝ በቃ ሚጦነ ገብቼ እስከማወራ እሱ ደግሞ ምንድነው ለእግዚአብሔር ሰው ይኸው የሞተ ሰው ሰውን አያመሰግንም ከመረት በታች የሆነ ሰው አያመሰግንም በህይወት ያለ ግን እግዚአብሔርን ያመሰግናል ለእግዚአብሔር ሰው ዘር ላከ ከግንባር ሆኖ ማለት ነው ሃሌሉያ ምክንያቱም የብኩር ደሞዙን ማለት ነው ደሞዙን እንኳን ለእግዚአብሔር ቤት ስጪ ማማ በህይወት መትረፌን ለእግዚአብሔር ህዝብና ለእግዚአብሔር ሰው መስክሪ ስላለኝ ነው ወደዚህ የመጣሁት እግዚአብሔር ዘመናችሁን ይባረክ እስቲ ቆማችሁ ተነሱ አጨብጭቡ እግዚአብሔር ይባረክ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስም ይባረክ እልልታ ያለው በእልልታ ጭብጨባ ያለው በጭብጨባ ክብር ያለው ለእግዚአብሔር ክብር ይስጥ ኢየሱስ ክርስቶስ ጌታ ነው በኢየሱስ ስም ሆኗል አሜን
እግዚአብሔር ይባርክሽ ሳጅን። አሜን። ቃላው ጣለት ወደ ቤተ መንግስት እንዲገባ ኢየሱስ ክርስቶስም የፖዚሽን ለውጥ ይቀጥላል። አሜን። በቃ ሆኗል። ለጌታ ክብር አጨብጭቡ። ክብር ለጌታ ለኢየሱስ ይሁን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።